በዛሬ ቪዲዮ ላይ 3 ሰከንድ በማይሞላ ጊዜ ውስጥ በተደጋጋሚ $5 ተከፋይ የምንሆንበትን በጣም አስገራሚ የሆነ መንገድ ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ ምንም ነገር እንዳያመልጣችሁ መከታተላችሁ እንዳዘነጉ አብራችሁ ቆዩ። ሰላም ወዲ ያላዛሩ ብሸት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብም ያለውን የደውል ምልክት በመንካት አዳዲስ ቪዲዮ ስለቅ ምንም አይነት ቪዲዮ በጭራሽ አያመልጣችሁም ማለት ነው። ለዛ ሰብስክራይብ ማድረግና አጠገብም ያለውን የደውል ምልክት መንካት እንዳዘነጉ። እሺ ጋይስ ቅድም እንዳልኩት በዛሬ ቪዲዮ ላይ በተደጋጋሚ $5 በቀላሉ የምናገኝበትን አስገራሚ የሆነ መንገድ ነው ይዤላችሁ የመጣሁት ማለት ነው። ቀጥታ ወደ ቪዲዮ እንገባለን። የመጀመሪያው ማሳያችሁ የምፈልገው ነገር ወደ fiverr.com የሚባለው ዌብሳይት ላይ ትመጡና ከለራይዝ ብላችሁ ሰርች ታረጋላችሁ ማለት ነው። ብዙ ጊዜ ስለ fiverr.com አውርቻለሁ። fiverr የሚባለው ዌብሳይት ፍሪላንሲንግ ዌብሳይት ነው። የተለያዩ አይነት ስራዎች የሚጠናቀቁበት ዌብሳይት ነው ማለት ነው። የፈለጋችሁ አይነት ስራ እዚህ ዌብሳይት ላይ በመምጣት የተለያዩ ፕሮፌሽናል የሆኑ ሰዎችን ሃየር በማድረግ ከዛ ስራችሁ ይጠናቀቅላችኋል ማለት ነው ጋይስ። እና እኛ ግን በዛሬ ቪዲዮ ላይ ፎከስ የምናደርገው እዚህ ጋር እንዳልኳችሁ ከለራይዝ ብላችሁ ሰርች ታረጋላችሁ ማለት ነው። የተለያዩ ፎቶዎችን ከለራይዝ በማድረግ በተደጋጋሚ ተከፋይ የምንሆንበትን መንገድ ነው ማሳያችሁ ማለት ነው ጋይስ። እና እዚህ ጋር ጋይስ ላሳያችሁ የፈለኳችሁ ነገር እነዚህ ሰዎች እነዚህን ክሬት አድርገው ስንት ብር እንደሚያገኙ ነው ላሳያችሁ የምፈልገው ማለት ነው ጋይስ። እና እዚህ ጋር እንደምታዩት ይሄ ሰውዬ $10 እዚህ ጋር ቻርጅ ያደርጋል፣ $20 እዚህ ጋር ቻርጅ ያደርጋል፣ $5 እዚህ ጋር $50 $40 $5 $10 እና ጋይስ እዚህ ጋር እንደምታዩቸው በተቀላላ ማለት ነው ከ$5 የሚያንስ ቻርጅ አያረጉም ማለት ነው ጋይስ። እዚህ ጋርና እዚህ ጋር እንደምታዩ $30 $150 ራሱ ቻርጅ የሚያደርጋል። እዚህ ጋር እንደምታዩት I will create colorful digital illustration ይላል ጋይስ። እና እነዚህን ደግሞ ጊጎች ክሬት ለማድረግ እና እነዚህን ደግሞ ከለር ኢሉስትሬሽኖችን ክሬት ለማድረግ በጣም ቀላል ነው። እና ብዙ ሰው ደግሞ በጣም ከባድ ይመስላችኋል። የፎቶሾፕ ስኪል የሚያስፈልግ ይመስላችኋል ጋይስ። ፎቶሾፕ ስኪልም በፎቶሾፕ መስራት ይቻላል፣ ግን በፎቶሾፕ ስንሰራ ማለት ነው በጣም ሰዓታችን ይወስድብናል። ግን እኛ ቀደም እንዳልኳችሁ በ3 ሰከንድ ውስጥ ስራችንን የሚያጠናቅቅልን ዌብሳይት ይዤላችሁ መጥቻለሁ ማለት ነው። ወደሱ ዌብሳይት ገብቼ አንዳንድ ነገር አሳያችኋለሁ ጋይስ። እና ዌብሳይቱ የሚባለው imagecolorizer.com ይባላል ጋይስ። እዚህ ጋር አንዳንድ ነገሮች ዝቅ ይያላችሁ ማየት ይችላልላችሁ። እና ቤዚካሊ ይሄ ዌብሳይት ምንድነው የሚሰራው ብላችሁ በጣም ግራ ልትጋቡ ትችላላችሁ ጋይስ። እና ይሄ ዌብሳይት የሚያደርግልን ጋይስ እዚህ ጋር እንደምታዩት አሁን የልጅቷን ፎቶ ወደዚህ ሳረገው ብላክ ኤንድ ዋይት ነው። ይሄ ብላክ ኤንድ ዋይትን ወደዚህ ሳረገው ደግሞ ከለራይዝ ያደርጋል ማለት ነው ጋይስ። እና ቤዚካሊ ይሄ ዌብሳይት ፎቶዎችን የተለያዩ ፎቶዎችን ከለራይዝ ለማድረግ የሚጠቅመን ዌብሳይት ነው ማለት ነው። እና ጋይስ ይሄ ዌብሳይት ላይ እንዳልኳችሁ ደግሞ ስራችንን በጣም ነው የሚያቀልልን ጋይስ። በትንሽ ሰከንድ ውስጥ ነው የተለያዩ ኢሜጆች ከለራይዝ የሚያደርግልን ማለት ነው። ለዛ ጋይስ አንድ ኤግዛምፕል ወስጄ ላሳያችሁ ጋይስ። እና ወደ pixabay.com የሚባለው ዌብሳይት ላይ መጥቼ አንድ ኢሜጅ ወስዳለሁ ማለት ነው። እዚህ ጋር ይሄ pixabay.com የሚባለው ዌብሳይት የተለያዩ እዚህ ጋር እንደምታዩት ፍሪ ኢሜጆችና ሮያሊቲ ፍሪ ስቶኮች ሮያሊቲ ፍሪ ስቶክ ማለት የተለያዩ ኢሜጆችና የተለያዩ ቪዲዮዎችን ካለ ኮፒራይት መብቱ ተሰጥቶን መጠቀም የምንችልበት ዌብሳይት ነው ማለት ነው። ለዛ ጋይስ እዚህ ጋር pixabay.com የሚባለው ዌብሳይት ላይ ያሉ ኢሜጆች ሊሆን ይችላሉ፣ ፎቶዎች ሊሆን ይችላሉ፣ ኢሉስትሬሽኖች ሊሆን ይችላሉ፣ ቪዲዮዎችም ሊሆን ይችላሉ ካለ ምንም ኮፒራይት ስትራይክ ማለት ነው መጠቀም እንችላለን ማለት ነው ጋይስ። ለዛ አሁን እዚህ pixabay የሚባለው ዌብሳይት ላይ ገብቼ እዚህ ጋር ሰርች ባሩ ጋር መጥቼ ብላክ ኤንድ ዋይት ብዬ ሰርች አደርጋለሁ። እሺ ጋይስ እዚህ ጋር ብላክ ኤንድ ዋይት ብዬ ሰርች ሳረግ እዚህ ጋር ብዙ ኢሜጆች መጥተውልኛል። እና ቀደም እንዳልኳችሁ እዚህ ዌብሳይት ላይ የፈለግነውን ኢሜጅ በመጠቀም የፈለግነው ሃይ ኳሊቲ ኢሜጆችን በመጠቀም ምንም አይነት ኮፒራይት ስትራይክ አይመጣብንም ማለት ነው ጋይስ። እንደራሳችን አድርገን መጠቀም እንችላለን ማለት ነው ጋይስ። እና ሮያሊቲ ፍሪ የሚባለው እሱ ነው ማለት ነው ጋይስ። ለዛ እዚህ ጋር አንዱን ፎቶ መርጬ ዳውንሎድ አድርጌ ከዛ እዚህ ኢሜጅ ከለራይዘር የሚባለው ዌብሳይት ላይ እጄ አንዱን ኢሜጅ ከለራይዝ አደርጋለሁ ማለት ነው ጋይስ።
እሺ ጋይስ እዚህ ጋር እንደምታዩት ከዚህ ከፒክሳቤ የሚባለው ዌብሳይት ላይ ያመረጥኩትን ኢሜጅ እዚህ ጋር ዳውንሎድ አድርጌዋለሁ ማለት ነው ጋይስ ለዛ እዚህ ጋር ዳውንሎድ ያደረኩትን ኢሜጅ ወደዚህ imagecolorizr.com የሚባለው ዌብሳይት ላይ አፕሎድ በማድረግ ከዛ ይሄንን ኢሜጅ ከለራይዝ እናደርጋለን ማለት ነው ጋይስ ለዛ እዚህ ጋር መጥቼ አፕሎድ አደርጋለሁ ማለት ነው ጋይስ ከዛ አፕሎድ ካደረኩት በኋላ እዚህ ጋር ስታርት እለዋለሁ እና ጋይስ በምን ያህል ፍጥነት ከለራይዝ እንደሚያደርገው እናያለን ማለት ነው ጋይስ እና እዚህ ጋር ጋይስ አፕሎድ ካደረገው በኋላ ዳውንሎድ ማለት ብቻ ነው ማለት ነው ለዛ ዳውንሎድ እንለዋለን ማለት ነው ዳውንሎድ ካደረግነው በኋላ ምን ያህል እንዴት አድርጎ ከለራይዝ እንዳደረግነው እናያለን ማለት ነው ጋይስ አሁን እዚህ ጋር ጋይስ እንደምታዩት ይሄ ከለራይዝ ያደረኩት አሁን እዚህ ጋር ማየት ይችላልላችሁ ጋይስ ይሄ ኢሜጅ ጥቁር ነበረ ማለት ነው አሁን እዚህ ጋር ግን ስንመጣ የታለ አሁን እዚህ ጋር ግን ስንመጣ ማለት ነው ከለር አድርጎበታል ማለት ነው ከለራይዝ አድርጎታል ማለት ነው ጋይስ ለዛ ይሄንን ደግሞ እንደዚህ አይነት ቱሎች ኤግዚስት እንደሚያደርግ ብዙ ሰው አያውቅም ማለት ነው ለዛ እኛ ደግሞ አድቫንቴጅ በመውሰድ እንደነዚህ አይነት fiverr.com የሚባለው ፍሪላንሰር ዌብሳይቶች በመምጣት በዚህ አይነት ጊግ ክሬት በማድረግ ማለት ነው የፈለግነውን ቻርጅ በማድረግ ተከፋይ መሆን እንችላለን ማለት ነው ጋይስ ለዛ በጣም የሚገርምና ስትራቴጂ ነው ሁላችሁንም አክሽን ብትወስዱበት አሪፍ ነው ብዬ አስባለሁ ማለት ነው ጋይስ ሁለተኛ ደግሞ ላሳያችሁ የፈለኩት ነገር እንደነዚህ እንደ fiverr.com የሚባለው ዌብሳይት ኦልተርኔቲቭ የሆኑ ቦታዎች ወይም ደግሞ ዌብሳይቶች ነው ማሳያችሁ ማለት ነው ጋይስ አሁን ይሄ እንታዩት people per hour የሚባለው ዌብሳይት የፋይቨር ኦልተርኔቲቭ ነው ማለት ነው ጋይስ ይሄም እንደምታዩት ፍሪላንሲንግ ዌብሳይት ነው እዚጋ እንደምታዩ our community of expert freelancers gives you the power to find the right person for any project in minutes ይላል እዚጋ ጋይስ ለዛ አሁን እዚህ ላይ መጥቼ ከለራይዘር ብዬ ሰርች ባረግ ብዙ አይነት ጊጎች ያመጣልናል ማለት ነው ጋይስ ጋይስ እዚህ people per hour የሚባለው ዌብሳይትም ላይ ከለራይዘር ብዬ ሰርች ሳረገው ማለት ነው እንደዚህ አይነት ብዙ አይነት ጊጎች መጥተውልኛል ማለት ነው ለዛ ጋይስ አሁን fiverr.com የሚባለው ዌብሳይት ብዙዎቻችሁ fiverr የሚባለው ዌብሳይት በጣም ሳቹሬትድ ነውና ብዙ ሻጭ አለ እና ደግሞ የፈርስት ፔጃችን ላይ ራንክ ለማድረግ fiverr ፈርስት ፔጅ ላይ ራንክ ለማድረግ በጣም ከባድ ነው ብላችሁ ብዙዎቻችሁ ብላችሁኛል ግን እውነት ነው በጣም fiverr ላይ ፈርስት ፔጅ ላይ ራንክ ለማድረግ በጣም ከባድ ነው ግን ጋይስ ፈርስት ፔጅ ላይ ራንክ ካረጋችሁ በኋላ ዝግ ነው መዘውት እውነቴን ነው የምላችሁ ዝግ ነው መዘውት በጣም ብዙ ገንዘብ ትሰራላችሁ ብዙ ኦርደር ይመጣላችኋል ማለት ነው ለዛ ጋይስ fiverr ላይ ደግሞ ፈርስት ፔጅ ላይ ራንክ ለማድረግ ጓደኞቻችሁንም ፋሚሊዎቻችሁንም ጊጎቻችሁ ላይ ሪቪው እንዲሰጡ በማድረግ ነው ከዛ በኋላ ሪቪው ሲሰጡ fiverr ያይና ይሄ ጊግ አሪፍ እየሰራ ነው ብሎ ስለሚያስብ fiverr ወደ ፈርስት ፔጅ ጊጋችሁን ራንክ ያደርጋላችሁ ይመጣል ማለት ነው ለዛ ጋይስ ቅድም እንዳልኩት ደግሞ fiverr ላይ መጀመሪያ ፔጅ ላይ ራንክ ካረገላችሁ ጊጋችሁ በጣም ተከፋይ ትሆናላችሁ እና አሪፍ ገንዘብ ትሰራላችሁ ማለት ነው ጋይስ ግን እንዳልኳችሁ ደግሞ fiverr በጣም ሳቹሬትድ ነው ብላችሁ ካሰባችሁ እንደነ people per hour የሚባለው ዌብሳይት ላይ ገብታችሁ ሳይን አፕ በማድረግ ከዛ በኋላ ጊግ ክሬት በማድረግ እንዳሳዩዋችሁ እነዚህ አይነት imagecolorizr.com በመጠቀም በተደጋጋሚ ተከፋይ መሆን ትችላላችሁ ማለት ነው ጋይስ ለዛ ይሄ people per hour የሚባለው ዌብሳይት በጣም አሪፍ ዌብሳይት ነው ሌላም ደግሞ ሶስተኛ ማሳያችሁን ፈልገው seoclerks.com ይባላል እነዚህ ማሳያችሁ በተቀላላ ተመሳሳይ የፋይቨር ኦልተርኔቲቭ ናቸው ጋይስ ተመሳሳይ ከፋይቨር ጋር የሚመሳሰሉ ዌብሳይቶች ናቸው ግን ፋይቨር እንዳልኳችሁ ሳቹሬትድ ነው በጣም ብዙ አይነት ጊግ አለ ግን እንዳልኳችሁ ፋይቨር ላይ መጀመሪያ ፔጅ ላይ ራንክ አረጋችሁ በጣም ነው የምትሸክሉት ጋይስ እና እዚህ seoclerks የሚባለው ዌብሳይት ላይ እነዚህ seoclerks የሚባለው people per hour የሚባለው ዌብሳይት ሳቹሬትድ አይደሉም ጋይስ ለዛ እንደነዚህ አይነት ቦታዎች እንደ seoclerks እና እንደ people per hour አይነት ቦታዎች በመምጣት ጊጋችሁን ክሬት በማድረግ ከለራይዝ አረጋለሁ የሚል ጊግ ክሬት በማድረግ እንደ ይሄንን ቱል በመጠቀም imagecolorizr.com በመጠቀም በተደጋጋሚ ተከፋይ መሆን ይችላልላችሁ ማለት ነው ጋይስ ለዛ ይሄ imagecolorizr.com የሚባለው ዌብሳይት በጣም ወሳኝ የሆነ ዌብሳይት ነው ጋይስ እና ተጠቀሙበት አስቡት ጋይስ ያን ሁሉ ካለምንም ፎቶሾፕ ስኪል ካለምንም ልምድ ነው እዚህ ጋር አንድ
አንድ ኢሜጅ ከለራይዝ ማድረግ የምንችለው በትንሽ ሰከንድ ውስጥ ኢሜጅ ከለራይዝ ማድረግ የምንችለው ማለት ነው። ለዛ ጋይስ ከነዚህ ዌብሳይቶች ኦርደር ሲመጣልን እዚህ ዌብሳይት ላይ በመምጣት ወዲያውኑ አፕሎድ በማድረግ ከዛ በኋላ ኦርደራችን እዚህ ጋር በማስገባት በተደጋጋሚ ተከፋይ መሆን እንችላለን ማለት ነው ጋይስ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል ጋይስ። ይሄን ቪዲዮ ደግሞ ከተመቻችሁ ላይክ ማድረግ እንዳትረሱ። ለዚህ ቻናልም ደግሞ አዲስ ከሆናችሁ ይሄን ቻናል ላልተቀላቀላችሁ ሰዎች ሰብስክራይብ ማድረጋችሁን እንዳትረሱ። አጠገብም ደግሞ ያለውን የደወል ምልክት ስትነኩ ምንም አይነት ምርጥ ቪዲዮ በጭራሽ አያመልጣችሁም ማለት ነው። በቀጣይ ቪዲዮ እንደዚህ አይነት ምርጥ የሆነ ቪዲዮ ይዤላችሁ እመጣለሁ። እስከዛ ድረስ ግን ይመቻችሁ።